ድንቅ ተፈጥሮ ገና ስዳብስሽ ገላሽን በእጆቼ በስሜት በምራቅ ይሞላል ጉንጮቼ። አይኖችሽንማ አትኩሬ ሳያቸው ከሩቅ ይነግረኛል የባለሙያ እጅ እንደዳበሳቸው። አቤት ሽታሽማ ሽታሽ ማጓጓቱ ቅመሳት ይለኛል በማላ እንደበቱ። ወዝሽስ ቢወራ ማራኪ ቀለምሽ ታይቶ የማይጠገብ የተፈጥሮ ውበትሽ። አቤት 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 ቅርጽሽማ ጎዶሎ እንኳን የለው ወይ አንድ ጠማማ። ጌታ መርጦ አድርጎሻል የሥራዎቹ ድንቅ የቆንጆች ማማ። አንቺ እስካለሽ ጊዜ መንፈሴ እረፍታለሁ ሆዴ መች ይከፋል ደስታዬ ብዙ ነው። እናም አትራቂኝ መቼም አትለይኝ ሰላምታዬን ስሚ አንቺ ድንቅ ተፈጥሮ። ነይና ዳብሽልኝ የሕይወቴን ጉሮሮ ያለብኝ ይመስል የሞት ሰው አደራ ሳልበላሽ አላደረ እንዴት ነሽ እንጀራ እንጀራ